እንደምን አላችሁ አስገራሚ የህግ ጉዳዮችን የምናነሳበት ህግ ምን ይላል ተጀምሯል ፕሮግራሙን አዘጋጅቼ ያቀረብኩ ደግሞ ህሊና ፍቃዱ አብራችሁ ቆያለሁ የዛሬስ የህግ ጉዳዮች ምንድናቸው ልንገራችሁ ቀዳሚ ጉዳያችን ጋብቻን በውክልና ስለመፈጸም ህጋችን ምን ይላል የጋብቻ የምስክር ወረቀትና የጋብቻ ውልስ ልዩነት አላቸው ወይስ አንድ አይነት ናቸው በቆይታችን ምላሽ ታገኙበታላችሁ ሌላው ቀሪ ጉዳያችን የደላላ ኮሚሽን ፐርሰንት ስንት ነው ደላላስ መቀበል ያለበት ከገዢ ወይስ ከሻጪ ወይስ ደግሞ ከሁለቱም በቆይታችን ምላሽ ታገኙበታላችሁ እኛም ዞር ዞር ይያል ቤተሰቦቻችን ጠይቃለን ደግሞ የህግ ባለሙያ ምላሽ ሰጥባችኋል እናንተም በየቤታችሁ እየተወያያችሁበት አብራችሁን ቆዩ መልካም ጊዜ ብዙ ጊዜ ጋብቻ ይፈጸማል ሴትና ወንድ ግን የጋብቻ እለት ሙሽራው መገኘት ባይችል ወይ ሙሽራው መገኘት ባስችል በውክልና ሰርጉ መከናወን ይችላል ይችላል አይመስለኝ ለምን ኋላስ በስምምነት የእለቱን ፊርማ ነው የሚያስፈልገው ለፊርማ ብቻ ምን እንጃ ይከብዳል ይሄን ለመመለስ ማለት የፈረመው ሰው በኋላ ነኝ ማገባሽ ቢላትስ አይደለ በፊርማ ከሆነ የሚረጋገጠው በኋላ ችግር ሊመጣ ይችላል ስለዚህ በውክልና ጋብቻ ብዙም አይዋጥልሽም እኔ እንግዲህ በኔ እምነት አይቻልም ምክንያቱም ባለቤቱ በሌለበት ሌላ ሰው የሚወከልበት ጋብቻ እስካሁን ሰምቻለሁ ችግር አለው ግን ቢወከል ካልቻለ በለት መገኘት በአንድም በሌላ ምክንያት እና አንደኛ ለዚህ ነገር ሌጋሊቲውን የሚያጸድቀው ነገር የለም በነገራችን ላይ ውክልናው ማለት ለእለቱ ለፊርማው ነው እንጂ ሌላ ነገር አልተወከለም እሱ ካሳሰበ ምናልባት ኦኬ ውክልናውን ሰጠው ኦኬ ፈረመልኝ በኔ ቦታ ከዛ በኋላ ከዛሬ ጀምሮ ህጋዊ ሚስቴ ነኝ ምን መከራከሪያ አለኝ? ምንም መከራከሪያ የለኝም። ስለዚህ ከህግ አንጻር ሊሆን አይችልም። ብታረግም እንደው ሰውየው በቃ ተዋውሏል ከዛሬ ጀምሮ ምስቴ ነኝ ምስቴ ነሽ ብላት እኔ በምንድን ነው የሚከራከረው? ስለዚህ እንደ በውክልና የምትጋባ ሚስት እስካሁንም የለችም ወደፊትም አትኖርም። የህግ ባለሙያ አይደለሁም ግን ያለኝ ኦፒኒየን ሎጂካል አይደለም ምክንያቱም የሁለቱ ፍቃድ ያስፈልጋል አፍተር ኦል ላስት ሚኒት ላይ እሷ ወይ እሱ ሀሳባቸውን ቢቀይሩስ ሊገኙ ያልቻሉት በዛስ ቢሆን ሶ አሁን ተወካይ ነኝ ብሎ የሚቀርብ ሰው የሁለት ሰዎች ህይወት ላይ ዲሳይድ ማድረግ አይችልም እኔ በኩል ውክልና እንዴት ታርገሽ ጋብቻን ትሰጫለሽ ጋብቻን የመሰለ ነገር ያኮ የመጨረሻ ቀናችን አይደል እንዴ እንደገና ውክልና ሰተሽ እቃ አረክሻት እኮ ማለት ነው ባለቤቷን በለቱ ነው መገኘት ያልቻለውና ለፊርማ ነው እንጂ ሌላውን ቀጣይነቱን ውክልናው አይሰራም ለለቱ ቢሆንስ ለፊርማም ቢሆን የግድ መገኘት አለብኝ ማንኛውንም ነገር ሰርዤ ለምን ይሄ የመጨረሻ ህይወቴ ስለሆነ ማለት ነው አዎ ጋብቻ በፍጹም በውክልና አይፈጸም ለምሳሌ ከሀገር ውጭ የሆነ ሰው በለቱ ጊዜው ቀኑ ከተቆረጠ በውክልና እንትን ፕሮግራሙን ሊያካሄድ ይችላል በተረፈ ግን በውክልና ጋብቻ አገር ውስጥ ይያለ አይሆንም ለምን የተቀደሰ ትልቅ ተቋም ነው ጋብቻ እና ስለዚህ በውክልና ሊሆን አይችልም ይቻል አይመስለኝም ጋብቻ ምክንያቱ እኔ አሁን ለምሳሌ ላገባ ከሆነ ሌላ ሰው ወክዬ ስለኔ እንትን ለማለት አይ ጋብቻ ላይ ነው ያለው ሌላ ነገር ውክልና ጋብቻ ላይ ግን እኔ ህጉስ ግን ቢፈቅድ ይመስልሻል አይ ምቻለ ይመስለኝ ስለ ጋብቻ ውክልና ሰጥቶ ማጋባት እንጃ ነው በንብረት በመኪናው ይሁን እንጂ ለጋብቻ እንኳን ይቅርብ አይደል ጋብቻን በውክልና ስለመፈጸም ህጉ ምን ይላል ጋብቻ በባህሪው ወደ ጋብቻ የሚገባበት ሁኔታም አብሮ የሚኖርበት ሁኔታም ከጋብቻ የሚወጣበት ሁኔታም አጠቃላይ የግል ግላዊነት ያለው የግል ሰብን ስታተስ የሚቀይር ሁኔታ ያለው ተቋም ነው ስለዚህ አገባቡንም በተመለከተ በተሻሻለ የቤተሰብ ህግ አንቀጽ 12 ላይ
نوس قطر عند لاي بغلس عندما يسكم تو بجنبار بمقرب فقار مستطع اللبت عند تقابي وغن بجنبار راسو قربو فقار مستطع اللبت نگر جن هلت هوني تاوش سيمالو بفتح منستير فقاد سيست هلت هوني تاوش تمالتو يعني نزا هلت هوني تاوش ممالتا چون يفتح منستير عرقاقتو فقار سيست بوكلنا لدرق شلال نجي بمان نيوم دمان نيوم ول بوكلنا بتراوكلنا لدرق يميشلال من نزي هلت هوني تاوش مندناچو አንደኛው ከባድ ምክንያት መኖር አለበት ከባድ ምክንያት ማለት ያ ሰው በቦታው ሊገኝ የማይችልበት በግንባር በአካል ሊገኝ የማይችልበት ሲሪየስ የሆነ ሁኔታ መኖር አለበት አንደኛው ሁለተኛው ጋብቻው በዛ ጊዜ መደረግ ያለበት ማስገዳጅ ሁኔታ መኖር አለበት በኋላ ቆይቶ ማድረግ የሚችለው ከሆነ ከባድ ሁኔታ የሚለውን አያሟላ ሶ ይሄንን የሚያሟላ ነገር መኖር አለበት ሁለተኛው በውክልና ጋብቻ ለመፈጸም የፈለገው ሰው በማያወላዳ ሁኔታ በምንም አይነት ሁኔታ በማያሻማ ሁኔታ አሻሚ ባልሆነ ሁኔታ ፍቃዱን የሰጠመ ሆኑን የፍትህ ሚኒስቴር ማረጋገጥ አለበት እነዚህን ሁለት ነገሮች መሟላታቸውን የፍትህ ሚኒስቴር ሲያረጋግጥ ጋብቻ በውክልና እንዲደረግ ሊፈቅድ ይችላል በዚህ ጊዜ በአንደኛው ተጋቢ ወገን ቦታ ተወካይ የተደረገው ሰው ሊፈርም የሚችልበት ሁኔታ አለ ይሄ እጅግ ጥብቅ የሆነ የውክልና ሂደትን የሚከተል ነው እንጂ የመደበኛ ውክልናን ሂደት የሚከተል ራሱ አይደለም ምክንያቱም መደበኛ ውክልና የሚሰጠው በሰነዶች ማረጋገጫና ምዝገባ ኤጀንሲ ነው ማንኛውም ሰው ሌላ ሰው መወከል ይችላል ግን በዛ አይነት ውክልና የጋብቻ መፈጸም አይቻልም የፍትህ ሚኒስቴር ፍቃድ ያስፈልጋል አዎ የጋብቻ ውጤት ያው የተለያየ ውጤቶች አሉት አንደኛው ስታተስን ይቀየራል ተጋቢ ወገኖችን ያላገባ ከወይም ከዛ በፊት ጋግብቶ የፈቱም ከሆነ የፈታ ከመሆን ወደ ትዳር ውስጥ ወዳለ ሰው ስታተስ ይቀየራል ከዛ ውጪ በተጋቢ ወገኖች መካከል የአካላዊ የሆኑ ግዴታዎችን አብሮ የመኖር የመሳሰሉ ግዴታዎችን የሚጥል ነው የገንዘብም ውጤት አለው ንብረትን በጋራ የማፍራት የጋራ ሀብትን የማፍራት የመሳሰሉ ነገሮች አሉት በኋላም ልጅ በሚወለድበት ጊዜ ጋብቻ ባለበት ጊዜ የተወለደ ልጅ እስከሆነ ድረስ አባት ማን ነው የሚለው ግምት በህግ በዛ ጊዜ በትዳር ውስጥ የነበረው ሰው እንደሆነ ግምት ይወሰዳል ስለዚህ ሰፊ ውጤት አለው ግን ይህ በውክልና የሚደረግ ጋብቻ በሚደረግበት ጊዜ እንደማንኛውም ውክልና ተወካዩ በራሱ የሚያደርጋቸው ነገሮች ሳይሆን ለወካዩ ብሎ የሚያደርጋቸው ነገሮች ናቸው እነዚህን የጋብቻ ውጤቶች የሚመለከት አይደለም ጋብቻውን ወረቀቷ ላይ ለመፈረም ብቻ ጋብቻ ስርዓቱን ለማካሄድ ብቻ ነው እንጂ ከዛ ውጪ ያሉ የፐርሰናል ውጤት የሚኖራቸው የጋብቻውን ውጤቶች በተመለከተ በተጋቢ ወገኖች ተብሎ ስማቸው በሚጠቀስ በአካል ቀርቦ በሚፈርመው ሰውና በተወካይ በኩል ለሚፈርመው ሰው ማለት ወካይ ሆኖ በሚፈርመው ሰው መካከል ነው የጋብቻ ውጤቱ የሚከተለው እንጂ ተወካዩ የጋብቻ ውጤት አይመለከተውም የጋብቻ ውጤት የሆኑ ነገሮች ተወካዩን አይመለከቱም ለመፈረሙ ስርዓቱን ለማካሄድ ብቻ ነው እንጂ ከዛ ውጪ ያለውን በተመለከተ አይመለከተውም ተወካዩ እሱ አይጠበቅም ያንድን ውክልና የውክልና መሰረታዊ ኮንሰፕት ላይ ተወካይ የሚሆን ሰው እንደማንኛውም ውል እንደሚያደርግ ሰው እድሜው 18 የሞላ መሆን አለበት ያምሮ ችግሮ የሚመሳሰሉ ይሄ ያሳሰቡ ኔታው ኖርማል የሆነ ሰው መሆን አለበት ከዛ እንደዛ አይነት ያምሮ ችግሮ የሚመሳሰሉ ነገሮች ያሉበት ሰው መሆን የለበትም ፍቃዱን በትክክል መስጠት የሚችል ሰው መሆን አለበት ተወካይ የሚሆነው ሰው ውክልናው ምን እንደሚያመጣበት በውክልና እየሰራው ያለው ነገር ምን እንደሆነ የሚረዳ ሰው መሆን አለበት በተመሳሳይ ሁኔታ ወካዩም እንደዛው አይነት የህግ ሁኔታዎችን የሚያሟላ ካፓሲቲ ኮንሰንት ለመስጠት ብቁ ሰው መሆን አለበት ዘን ውክልና የሚሰጥበት የራሱ ፎርም አለው ውክልናው በዛ ፎርም መሰጠት አለበት ሶ እነዚህ አይነት ነገሮችን ያሟላ መሆን አለበት ማለት ነው የጋብቻ ምስክር ወረቀትና የጋብቻ ውል ሲባል ተሰማለ አንድ አይነት ናቸው ወይስ ይለያያሉ ስቲል ቬግ ነው ለኔ ውል ምንድነው የምስክር ወረቀት የምስክር ወረቀት ያው ከመንግስት አውቶሪቲ ወይም ደግሞ ከሃይማኖት ተቋማት ውስጥም ካረጉ ጋብቻቸውን ያው ሰርቲፊኬሽን ነው ተጋብተዋል ዕውቅናኛ ሰጥተናል ነው ውሉ ግን ሜቢ እንትን ታይፕ ሊኖር ይችላል ላይክ ኮንዲሽኖች ሊኖር ይችላል አሁን ስፔሲፊካሊ እንደዚህ ለማለት ቢከብደኝም ለምሳሌ ሀብት ንብረትን በተመለከተ ሊሆን ይችላል ያው ከመሰመው በፊት ላይ እሷ ወይም እሱ ከትዳር በፊት ያፈሩት ሀብት እንዴት ይሆናል የሚለው በውል ሊካተት ይችላል የምስክር ወረቀትና ውሉ አንድ አይነት ናቸው ለምን ዘም ላይ ውሉንም መጥፈርም ያንን ነው የጋብቻውንም አንተን መተ ይሄ ውሉንም እንትኑንም መጥፈርም ይውዛው አንድ አይነት ሁለቱንም አንብበይ ስለሆነ ምንም ልዩነት የለውም ሁለቱ
የጋብቻ ውል ሜቢ የጋብቻ ምስክር ወረቀት ሰርቲፋይድ ነው ሰርቲፋይድ ሚኒንግ ብዙ ታዛቢዎች ባሉበት የራሱ ፕሮሰስ ያለው ህጋዊ አካሄድ ያለው ነው ስለዚህ ያ ለምሳሌ በማዘጋጃ ሊሆን ይችላል በእምነት የሸሪዓ ፍርድ ቤት ሊሆን ይችላል ያን ፕሮሰስ ያለፈ ነገር ከሆነ ሰርቲፋይድ ነው ህጋዊ ነው ኦኬ ፍርድ ቤትም ቀርቦ ያንን ነገር በማንኛውም ደረጃ ሊከራከርበት የሚችል ነው ውል ግን ያልተጻፈ ውል ኤቪደንስ የሌለው ውል ሊሆን አይችልም በአፍ የሚደረግ ውል ሊሆን አይችልም ውልና ያፍ የፊርማ ማስረጃ አይደለ ይሄ ውል ነው የሚዋዋሉበት ነው አንድ አይነት ይመስላል አይመስልም መሰል ልዩነት ቢኖር አንድ አይነት ቢሆንማ ሁለት ቦታ አይሆንም ነበር ውሉ ያው ዞሮ ዞሮ ሰርቲፊኬት ዕቅናንም ይሰጥሽ ውሉ ደግሞ በቃ እግ ነው ተደንጓል ሚስነሽ ባል ነው ሰርቲፊኬቱ ደግሞ ጋብቻ ስለመፈጸማችሁ ማስረጃ ነው እንጂ ምንም ልዩነት የለው የጋብቻ ውልና ጋብቻ የምስክር ወረቀት ልዩነት ያላቸው ይመስለኛል የጋብቻ ምስክር ወረቀት እና የጋብቻ ውል አይ ልጅነት የለው ምንድነው የሚጠቅመው ጠቅምም አለው ያው ለሆነ እኔ ስላላገባ አላውቀውም አንዴ አሁን ለምሳሌ እግዚአብሔር አይበለውና የሆነ ነገር ከፈፈል ላይ ምናምን ሲል ያው እንትን ነው የሚሆን ልጅ ነገር ነው ለምሳሌ እኔ አሁን አገባው ልበልሽ የጋብቻ ምስክር አሉኝ የሆነ ነገር ቢፈጠር ያን ነው ዋስትና የሚሆነኝ ገባሽ ወይ ንብረት ለመካፈል ወይ የሆነ ነገር ለመሆን የጋብቻ እንትን አላችሁ ወይ ይባላል አሁን ያልሽ ለጋብቻ ሁሉ ወይስ ለጋብቻ ምስክር ወረቀት ነው ወይስ ሁለቱም እንደዛ አይነት ጥቅም አላቸው ብለሽ ታስብ ጥቅም አላቸው ብዬ ነው ማምነው የጋብቻ የምስክር ወረቀትና የጋብቻ ውል ልዩነት አላቸው ወይስ አንድ አይነት ናቸው? አዎ ይሄ የተለመደ ነገር ነው አንዳንድ ብዙ ሰዎች ይሄን ነገር የጋብቻ የምስክር ወረቀትንና የጋብቻ ውልን አንድ አይነት ነገር አርጎ የመቁጠር ነገር አለ ነገር ግን በመሰረታዊነት የተለያዩ ነገሮች ናቸው የጋብቻ የምስክር ወረቀት እንግዲህ ጋብቻ በሶስት አይነት መንገድ ነው የሚፈጸመው አንደኛው በሃይማኖታዊ ስርዓቶችን ተከትሎ ሁለተኛው በባህላዊ ስርዓቶች ሶስተኛው ደግሞ በመዘጋጃ ቤት የምንለው በሶስቱ ስርዓቶች ጋብቻ ሊፈጸም ይችላል እኚህ በእነዚህ ሶስት ስርዓቶች የተፈጸመ ጋብቻ ሶስቱም እኩል አይነት ውጤት ነው ያላቸው አንድ አይነት ውጤት ነው ያላቸው ህግ ለሶስቱም ወቅና ይሰጣል ግን በሶስቱም ስርዓት የተፈጸመ ጋብቻ ሊያሟላ ከሚገባቸው ነገሮች አንዱ ማለትም ግዴታ ባይሆንም ግን መመዝገብ እንዳለበት በወሳኝ ኩነቶች መዝገባና መረጃ ኤጀንሲ መመዝገብና የጋብቻ የምስክር ወረቀት ሊሰጥ እንደሚገባ በተሻሻለ የቤተሰብ ህግ አንቀጽ 28 ላይ ተደንግጎ እናገኛለን ይሄንን በተመሳሳይ ሁኔታ የወሳኝ ኩነቶች መዝገባና መረጃ ኤጀንሲ ማቋቋሚያ አዋጅ ላይም እናገኛለን የጋብቻ የምስክር ወረቀት አላማው የተጋቢ ወገኖችን ጋብቻ መኖር ማረጋገጫ ሰነድ ነው የማስረጃነት ዋጋን ያለው ማለት ነው ጋብቻ መኖሩን ለማስረዳት በዋናነት ህግ የሚያስቀምጠው ይሄንን ነው ይሄንንም በቤተሰብ ህጉ አንቀጽ 94 ላይ በግልጽ ተቀምጦ እናገኛለን ይህ በማይኖርበት ጊዜ ግን የጋብቻ የምስክር ወረቀት በማይኖርበት ጊዜ ግን ጋብቻ ሲፈጸም የነበሩ ሰዎችን በማቅረብ በመሳሰሉ ሁኔታ በአንቀጽ 95 ተቀምጧል በእንደዚህ አይነት ሁኔታ ጋብቻ መኖሩን ማረጋገጥ ይችላል ነገር ግን ዋናው የጋብቻ መኖር ማረጋገጫ ሰነድ የጋብቻ የምስክር ወረቀት ነው በሌላ በኩል የጋብቻ ውል ምንድነው የሚለው ደግሞ ጋብቻ ካለው ውጤት መካከል አንዱ የንብረት ግንኙነት የባልና የሚስት የንብረት ግንኙነት ምንድነው የሚለው ነው ህጉ ይሄንን በሁለት መንገድ ነው ሬጉሌት የሚያደርገው አንደኛው በጋብቻ ውል ከጋብቻ ውል በማድረግ ማለትም ባልና ሚስት ለመሆን ፍላጎት ያላቸው ሰዎች ከመጋባታቸው በፊት ወይም እስከሚጋቡበት ቀን ድረስ የመጨረሻው ቀን የሚጋቡበት ቀን ነው እዛ ቀን ላይም ማድረግ ይችላሉ እስከዛ ቀን ድረስ የጋብቻ ውል በማድረግ የንብረት ግንኙነታቸውን ምን እንደሚሆን የጋራ ንብረት ምን ይሆናል የግል ንብረት ምን ይሆናል ከዚህ በፊት ያፈሩት ንብረት የጋራ ነው ወይስ የግል ሆኖ ነው የሚቀጥለው ወደፊትስ የሚያፈሯቸው ንብረቶች እንዴት ነው የሚሆኑት የሚለውን የሚያስቀምጡበት ሰነድ ነው የጋብቻ ውል የሚባለው ይህ ውል
ፎርም አለው በጽሁፍ መሆን አለበት ከዚህ በተጨማሪም በአራት ምስክር የተፈረመ መሆን አለበት ከአራቱ ምስክር ሁለቱ በባል ወገን ሁለቱ በሚስት ወገን ሆነው የሚፈርሙት ነው ከዚህ በተጨማሪ ግን በአንቀጽ 44 ላይ የተቀመጠ በሰነዶች ማረጋገጫና መዝገባ ኤጀንሲ መረጋገጥ አለበት መመዝገብ አለበት የሰነድ ይህ ሲሆን የባልና ሚስት የንብረት ግንኙነትን ምን እንደሚሆን የሚያሳይ ሰነድ ውል ተደረገ ማለት ነው የጋራ ሀብት ምንድነው የግል ሀብት ምንድነው ይህ በማይኖርበት ጊዜ የጋብቻ ውል በማይኖርበት ጊዜ ግን የንብረት ግንኙነታቸው ህጉ ነው ሬጉሌት የሚያደርገው ህጉም በዋናነት የሚያስቀምጠው ምንድነው የተሻሻለው የቤተሰብ ህግ ላይ በግልጽ የተቀመጠው ከጋብቻ በፊት የተፈሩ ንብረቶች የግራቀኙ የሁለቱም የባልም የሚስትም የግል ንብረት ሆነው ይቀጥላሉ ነገር ግን ከጋብቻ በኋላ የሚፈሩ ንብረቶች ደሞዝን በሌላም የሥራ ዘርፍ ኢቭን ከግል ንብረት ፍሬ እንኳን የሚገኙ ለምሳሌ የግል ንብረት ቤት ቢኖር የዛ ቤት ኪራይ የኪራዩ ገንዘብ የጋራ ሀብት ነው የሚሆነው ሶ እንደዚህ ከጋብቻ በኋላ የሚፈሩ ንብረቶች ደሞ አጠቃላይ የጋራ እንደሚሆኑ በህግ ተደንግጓል ስምምነት ከሌላቸው ማለት ነው የጋራ የማይሆን ጋብቻ ከተፈጸመ በኋላ የሚፈራ ንብረት ምንድነው በህጉ ላይ በግልጽ የተቀመጡት በግልጽ በስጦታ ውል በግልጽ ለአንደኛ ወገን ብቻ የተሰጠ እንደሆነ በውርስ የተገኘ እንደሆነ ወይም በእጣ ለምሳሌ በሎተሪ የሚገኙ አይነት ገንዘቦች እንደዚህ አይነት ገንዘብ የግል ሆኖ ሊቀጥል እንደሚችል በጋብቻ ውስጥ ቢገኝም ማለት ነው ያስቀምጣል ከዚህ ውጪ ግን የንብረት ግንኙነታቸውን ባልና ሚስት በዋናነት በጋብቻ ውል ነው ሬጉሌት የሚያደርገው ስለዛ የጋብቻ ውልና የጋብቻ የምስክር ወረቀት መሰረታዊ የሆነ ልዩነት ያላቸው ናቸው አንደኛው የጋብቻ መኖርን የሚያረጋግጥ ሰነድ ሲሆን ሌላኛው ደግሞ የንብረት ግንኙነታቸውን በተመለከተ የሚያደርጉት ስምምነት ነው ብዙ ጊዜ ለመግዛት ለመሸጥ አንድ ቤትም መኪናም የተለያዩ ነገሮች ደላሎች ጋር ሐሳብ እንነግራቸዋለን ገዢም ሻጭም እንዲያመጡልንና ለደላሎች መከፈል ያለበት ገዢ ነው ወይስ ሻጭ ነው ወይስ ከሁለቱም ነው መቀበል ያለበት በዋናነት መቀበል የሚኖርበት ከሻጭ ነው ምክንያቱም ኢሚዲየት ተጠቃሚው ሻጭ ነው የሚሆነው ያው ፕሮዳክቱን እየሸጠለት ስለሆነ በሌላ መልኩም ያው ፕሮሞት አርጎ ስለሆነ ሊሸጥ የሚችለው አሁን ባለው ማርኬት ኮምፒቲሽን ማለት ነው ስለዚህ ከሻጭ ነው መሆን ያለበት ምናልባት ገዢ ከሆነስ ደላላውን ያናገረው ያው እሱ ያው እንትና መጣለ ስራ መጣለት ሻጩ ኮሙኒኬሽን ካለው ከደላላው ጋር ገዢ ፈልጎ ማግኘት በሚኖርበት ሰዓት ኢቭን ገዢው ሄዶ አፕሮች ካረገው ደላላውን ስራውን አቀለለለት እንጂ ሊቀበለው አይገባም ብዙ ጊዜ ደላላዎች ከሁለቱም ደሞ ሲቀበሉ እናስተውላለን ይሄ ተከክለው ብለ ታስባለህ ያው ማርኬት ነው ማርኬት ፕሮፊት እንደሚያገኝ ካመነ ካንድ አክታጫ ከመቀበል ወደ ኋላ የሚልበት ምክንያት የለም ስንት ፐርሰንት ነው ደላላ እስከተቀበለ መቀበል ያለበት ከመቶ ስንት ፐርሰንት መቀበል ያለበት ብለ ታስባለህ ኤግዛክት ፊገሩን አላቀውም እንደየ ሲቹዌሽኑ ይወሰናል አሁን ቤት ደልሎ ኦርሻጦ ሊሆን ሲችል እንደየ ኢንዱስትሪው ይለያያል የድለላ ማለት ነው ኮሚሽን ስራው ሜቢ ማክሲመም ከ15 ከ10% ማይበልጥበት ሲቹዌሽን ነው አብዛኛው ማለት ነው 10-15 ያውም ትናንሽ ለሆነ እንትላላቸው ቫልዩ ላላቸው ነገሮች ነው ትልቅ ሲሆን ደግሞ ያው ይወርዳል 1-2% ድረስ ይወርዳል ማለት ነው። ለመደና እየተደረገ ያለው ግን ደላሎች ከሁለቱም ወገን ነው የሚቀበሉት። ለምንድነው ሻጭ ብቻ መክፈል ያለበት ብለው ያሰቡት? ወል ሻጭ ብቻ መሆን ያለበት አንደኛው ውል አላቸው። ኦሬዲ እኔ የራስን ንብረት ለሽያጭ አዘጋጅቻለሁ ከሱ ጋር ተነጋግረናል ተዋውለናል የኔ ቤት ወይም የኔ ንብረት ወይም መኪና ሊሆን ይችላል የሚሸጠው በዚህ ያህል ነው ካልኩ ለዚህ ለሚሸጠው ነገር እሱ ከኔ የሚፈልገው አማውንት አለ ያን አማውንት ውል ገብቼ ነው ከዛ ሰው ጋር ሌጋል ደላላ ከሆነ ለዛውም ሌጋል ደላላ ህጋዊ ደላላ ከሆነ ያንን ውል ከኔ ጋር እስከ ተነጋገረ ድረስ መቀበል ያለበት ከኔ ነው ብዬ ነው ማምነው ምናልባት ገዢ ከሆነስ ደላላውን ያነጋገረው መጀመሪያ ይሄ እንግዲህ እንደ ሰውየው ሁኔታ ነው የሚወሰነው ሰውየው ለደላላው ይሄን ነገር አፈላልግልኝ ካለ የመክፈል ግዴታ ውል ሊኖረው ይችላል ማለት ነው ከሻጭ ነው የምለው እኔ ምክንያቱም ከገዢውም ከሻጩም ነው ከሁለቱም ይቀበላል ያው ደላላ አይደለም በኔ በኩል ገዢ መስለኛል
لمن لمتيو بالهبتو غاجي نو شايچ گن ያለቹን ንብረት ነው የሚሸጠው በያይ ነው የሚመስለኝ ምናልባት ሻጪ ከሆነስ ደላላውን ያናገረው እንግዲህ እንደ ንግግራችን ነው የሚሆነው አይደል እንዴ እኔ ከፍላለሁ ካልኩት የግዴታ መክፈል አለብኝ በተረፈ ግን ጋጂ ነው ሊሸፍን የሚችለው እንደኔ እኔ ጋጂና ሻጭ ነው ማነው መክፈል ያለበት ነው ሁለቱ በቃ ሁለቱም ተጠቃሚ ናቸው ሻጭም ተጠቃሚ ነው ገዢም ተጠቃሚ ነው ደላላ ማለት ሁለቱንም አምጥቶ ማገናኘት ነው ግን ሻጩ ራሱ ገዢውን ካገኘው በራሱ መንገድ በሻጭ በኩል ሊከፍል አይገባም ግን ሻጩ ደላላውን ሄዶ አናግሮት ከዛ ሰው አገኘለት ስለዚህ ገዢው ለምንድን ነው የሚከፍለው ሻጪ ከሆነ ደላላውን ያናገረው እሱ ያው የኮሚሽን አሰራር በተለምዶ ነው እግም የተደነገገለት አይመስለኝም ዝም ብሎ በመተማመን በልምድ ሻጭም ገዢም እንደው በፐርሰንት ራሱ የተቀመጠን በግ ደረጃም እኮ የለም ሻጩ ደላላዎች ያ በሚተምኑ ተመን ነው በልምድ ምን ያህል ፐርሰንት ይመስላችኋል አንተ ስታስቡ ለደላላዎች መሰጠት ያለበት ከመቶ ምን ያህል ፐርሰንት ሁለት ከመቶ ሁለት ነው ደምቡ ከመቶ ሁለት በላይ ከሄድሽ ደግሞ የግዴታ ወይ ሻጭ ይከስራል ወይ ገዢ ይከስራል ያ ነው የሚሆነው እንደኔ ያው ከመቶ ሁለት ነው መሆን ያለበት ትክክል ነው አዎ አንስም ሁለቱም ይመስለኛል ገዢውም ተጠቃሚ ነው ይሄ ሻጩም ተጠቃሚ ስለሆነ ከሁለቱም ቢያገኝ ክፋት የለውም ብዬ አምናለሁ ያው ካንዳቸው ግድ ነው እሱ በመረጠው በሚያገኝበት መንገድ ቢጠቀም ገዢውማ ያው በቃ ተጠቅሟል ሻጩ ወይ ደላላው በይበልጥ ደላላው ቢያገኝ ይሻላል ደላላው ምን ያህል ፐርሰንት ማግኘት አለበት ብለሽ ታስቢያለሽ እንዴ ስታስቢያ እንጂ ከመቶ 80 አዎ ብዙ ለፍቶ ነው የሚያገኘው ደላላ ነሽ አይደለም ስለሽ ብዙ ለፍቶ ስለሆነ የሚያገኘው ከዛው ከብዙ ሰው ተሯሩጦ ነው የሚያገኘው እና አሽ በቃ እሺ ለ10 ልቀንስልሽ ከ70 ላድርግ አዎ ዩሰድ የደላላ የኮሚሽን ፐርሰንት ምን ያህል ነው? ደግሞስ ደላላ መቀበል ያለበት ከገዢ ከሻጪ ወይስ ከሁለቱም ወገን? በህግ የተቀመጠው እንግዲህ ደላላ ምንላቸው ሰዎች አገናኝ ናቸው በሻጭና በገዢ ወይም በተከራይና አከራይ በመሳሰሉ ሰዎች አንድ አገልግሎት በሚፈልግና በሚያቀርብ ሰው መሐከል እንደ ድልድይ የሚያገለግሉ ናቸው የኮሚሽን ክፍያም ይከፈላቸዋል ይሄንን የንግድ ህጉ ያቀዋል ማለት በህግ ወቅና የተሰጠው ነው ነገር ግን መጠኑ ምን ያክል ነው የሚለውን በተመለከተ በግልጽ በህግ የተቀመጠ ድንጋጌ የለም። የንግድ ህጉ አንቀጽ 57 ላይ እንደሚደነግገው በስምምነት ወይም የተለመደ ፐርሰንት ካለ በልማድ የተቀመጠ ነገር ካለ በዛ ሊፈጸም እንደሚችል የተቀመጠ ነገር አለ። ነገር ግን በስምምነት ቢሆንም በስምምነት የተቀመጠውን ወይም በልማድ የተቀመጠውን ገንዘብ መቀበል የሚችለው አንድ ደላላ የደላላ አገልግሎቱን ጠይቆ ከቀረበው ሰው ብቻ ነው እንጂ ከተቃራኒው መቀበል አይችልም። እንደው ከተቃራኒው ከተቀበለ በአንቀጽ 57 ንዑስ ቁጥር 4 ላይ ያለ ደላላ አገልግሎቱን ከጠየቀው ሰው ውጪ እውቅና ውጪ ፈቃድ ውጪ ከተቃራኒው ገንዘብ ከተቀበለ የደላላ አገልግሎት ኮሚሽኑን የማግኘት መብቱን ሁሉ የሚያሳጣው ነው የሚሆነው። ከዚህ ውጪ ግን በዚህው አንቀጽ ላይ የተቀመጠው ሌላው ሐሳብ ምንድነው? ተመጣጣኝ መሆን አለበት ለሚሰጠው አገልግሎት ላይ ተመጣጣኝ መሆን አለበት። የተጋነነ የኮሚሽን መጠን ከተቀመጠ በስምምነት እንኳን ተደረጎ ቢሆን ዳኞች በፍርድ ቤት ክርክር በሚኖርበት ጊዜ ተገቢ ነው ወደሚለው መጠን የመቀነስ ስልጣን እንዳላቸው በህጉ በግልጽ የተቀመጠ ነገር አለ ማለት ነው። ከዚህ ውጪ ወደ ልማድም ህጉ ሪፈር ያደርጋል። የተለመደው አሰራር በሚፈቅድበት ጊዜ ሁለት ነገሮች ሊደረጉ እንደሚችሉ አንደኛው ለተቃራኒው ማለት የደላላ አገልግሎት ከጠየቀው ሰው ውጪ ላለው ሰው ክፍያ ከሱ ሊቀበል እንደሚችል በልማድ ያ የተቀመጠ ከሆነ ማለት ነው። ሁለተኛው ደግሞ የኮሚሽን መጠኑ በልማድ ሊወሰን የሚችል ነገር እንደሆነ ህጉ ቅን አይሰጣል ለልማዳዊ አሰራሮች ማለት ነው። ያ ግን ቀደም እንዳልነው በዳኞች ገደብ ሊጣልበት የሚችል ነገር ነው። በመርህ ደረጃ ህጉ ያስቀምጠው የደላላ አገልግሎቱን ከጠየቀው ሰው ብቻ የመቀበል መብት አለ ነው። ነገር ግን በልማድ የተቀመጠ ከሁለቱም ወገን የመቀበል አሰራር ካለ ይሄንን ለማደም ህጉ ቅን አይሰጣዋል። ግን በመርህ ደረጃ የተቀመጠው ህግ የሚያቀው
በመርህ ደረጃ ህጉ ያስቀምጠው ከደለላ አገልግሎት ከጠየቀው ወገን ብቻ ነው መቀበል የሚችለው ነው ያንን ተላልፎ በልማዳዊ አሰራር በሌለበት ሁኔታም ከሌላኛው ወገን ተቀብሎ ቢገኝ ግን የደለላ አገልግሎት ከጠየቀው ሰው ራሱ ማግኔት ያለበትን ኮሚሽን እንደሚያጣ ህጉ ያስቀምጣል ሶ በዛ መንገድ ነው የተቀመጠው ህጉ ላይ የዛሬው አስገራሚ ህግ ጉዳዮች እነዚህን ይመስላሉ በቀጣይ ሳምንት በሌሎች ህግ ጉዳዮች እንገናኛለን ህግን አለማወቅ ከተጠያቂነት አያድንም።